maka abbaa ilmaa afura qulqulluudhaan nagaan waaqayyo isiniifa ta'uttam jirtu. በአብ በወልድ በመንፈስ ቅዱስ አንድ አምላክ ሰላም እላችኋለሁ። ሰላም ለእናንተ ይሁን። ይህንን ሰዓትና ደቂቃ የሰጠን ጌታ የተባረከ የተመሰገነ ይሁን። የሮከን አውት ሰዓት ከነ ደረበርሴን ውላቴ ዋቀዩ አይብፈሙ አገለቴ ይፈሙ የሮከና ዱቢ ዋቀዩ ወሊን ይርማና የእግዚአብሔርን ቃል አብረን እንከፋፈላለን። ካለባችሁ ቦታ ኦንላይን ላይ ካላችሁ ግቡ። ጆራችሁን እግዚአብሔር ለእናንተ የሚለው ነገር ስላለ ለእኔ የሚለው ነገር ስላለ በዚህ ሰዓት ውስጥ ከእግዚአብሔር ለመስማት ውስጣችንን ዝግጅ እናደርግ። እግዚአብሔር ደግሞ ይናገራል። ለተዘጋጀው እግዚአብሔር ለመባረክ፣ ለመምከር፣ ለመገጸጽ እግዚአብሔር ቅርቡ ነው። የተዘጋጀ ነው ማለት ነው። የተዘጋጀ ከእግዚአብሔር እጅ አለ። እኛም ደግሞ ዝግጁ እንሁን። ዋቀዮ ንቆጳኒ ወረቆጳኒ ወረጉረሰት ከንደተን ይብኒዳጋ መጥኖ ጉረ ከሰኒ ድብ ዋቀዮ ፊ የሮከነ ከሰ ላጣ ዋቀዮ ሞን አትዱበታ ስንትን ዱበታ ግብያና ቀዋ ድብ ሲኒ ቀዋ ዋቀዮ በረከሰ ሰባሳቲ ነማሳቲ ዋቀዮ ድብ ቀባ ዋቀዮ ሰባሳ ወጅን ድብ ቀባ ጀራ ድብ ዋቀዮዳ ካ ህዝቡ ጋር ነገር አለ። እግዚአብሔር ክርክር አለ። እግዚአብሔር ስራ አለ። እግዚአብሔር ስለዚህ ከእግዚአብሔር ጋር ለመስራት ከእግዚአብሔር ለመስማት የተዘጋጃችሁ ሰዎች በዚህ ሰዓት ውስጥ እስኪ የእግዚአብሔር ነገር ትንሽ ትልቅ አይባልም። በጊዜም አለጊዜም እግዚአብሔር ይናገራል። ስለዚህ እኛ ደግሞ በጊዜም አለጊዜም ትንሽ ትልቅ ሳንል ከእግዚአብሔር ለመስማት እንዘጋጅ፣ ዝግጁ እንሁን። እግዚአብሔር ይናገራል ለሚሰሙት ማለት ነው። ዋቀዩ ጥቀ ጉዳዩቱ እንጀለምን የሮ ማዴ የሮቲስቱን ታይን ዋቀዩ ራይና ዳጋን ነው። ዋቀዩ ዋቀዩ ኒ ዱበታ ይቹዳ ማሊፊ ዋቀዩ ይበረከይ ሳይሮ ኬሳ ነው። ማውጂን ወጀቹ በርባዳ ነማቲ ዱበቹ በርባዳ ኡምነሳሙል እሱ በርባዳ ሀርከሳ ሰውጀቱ ሲሞ ሰባሳ ተገር ሲሱ በርባዳ ሰገሌ ጉያ ሀራለ ረታ ሱ በርባን ወንጌለ ሉቃስ በቆና ተቆ ሶዶሚ አፎሪማ ሶዶሚ ሰደደትኒ ላላ ሳሪ ምና ዮ የእግዚአብሔር ቃል ምታቁ ነው። ሁላችን የምንከፋፈለው ስለማናቅ ሳይሆን የምናቀውን ቃል የመንፈስ ቅዱስ በእለቱ በጊዜው የሚናገረን ነገር ስላለ እናነባለን። በሌላም መንጣር ከሌላ ሰው እንሰማለን፣ እኛም እንሰብካለን። ቢሆንም ግን አንዳንድ ጊዜ እግዚአብሔር ደግሞ በዛው የሚናገራለ። እግዚአብሔር በቃሉ ውስጥ ማለት ነው፣ አዲስ ባይሆንም ማለት ነው፣ ውስጣችን ግን አዲስን ነገር ያደርጋል የእግዚአብሔር ቃል። የሉቃስ ወንጌል ምዕራፍ 1 34 እስከ 38 እናየዋለን ማለት ነው። ግቡ የእግዚአብሔር ቃል ለመስማት። እግዚአብሔር መልካም ነው። ልቢ ዋቀዮ ደገውዳ ገላ ዋቀዮ ስናይ ብስ አራ ልብቸ ከና መቃ ጉፍታ ኢየሱስን ልቢ ዋቀዮ ነን ልብሳ አከስጀዳ ሉቃስ በቆና ወንጌለ ሉቃስ በቆና ተኮ ሶደሚ አፉሪት ያማ ሶደሚ ሰደቲቲ ይሰጀሩ ዳከኑ ኢላሉ እቹዳ ልብጭ ሰከሰራ ሶደሚ አፉራና ልብ ሰማቃ ጉፍታ ኢየሱስ ሲቲን ማርያም የሙሲ አንወመለ ድርባ ኩናተምቲን ታው ደንዳአ ጀተ ኤርገምቻ ጋፈተ ኤርገምቺ አፉር ቁልቁሉን ስራ ሂምቡአ ሁምኒ አባስ ሲጎልባ ከናፍስ ሙጭቺ ስራ አለቱ ኮኒ ቁልቁሉ ኢልማዋቀዮ ጀዳሜ ይዋማማ ኩኖ ፍርኬ ሸኒ ሲቲ አንቱ ኤልሳቤቲ አብዱ ጀዳምቴ ከን ቤከምቴ በራ ዱሉመሸቲ ኤልማ ጎደቹዳፍ ኤርጋ ኡልፎፍቴ ጂአ ጃፋሸቲ ዋቀዮፍ ወንቲ ደደበም እንጁ ችዴ ዲብሴፊ ኩኖ ፍርኬ እሸኒ ሲቲ አንቱ ኤልሳቤቲ አብዱ ጀደምቴ ከን ቤከምቴ በራ ዱሉመሼ ኤልማ ጎደቹዳፍ ኤርጋ ኡልፎፍቴ ጂአ ጃፋሸቲ ዋቀዮፍ ወንቲ ደደበም እንጁ ጀዴ ዴብሴፊ
kanarratti Maariyaam an garbittiin gooftaa kunoo asan jira akka ati dubbattee anaaf haa ta'u jette. Kana booddee ergamichi iddoo dhufetti deebi'e. Galanni Waaqayyootiif haa ta'u. በአማርኛ አነባለሁ። የሉቃስ ወንጌል ምዕራፍ 1 34 እስከ 38 ማርያም መልአኩን ወንድ ስለማላቀው እንዴት ይሆናል አለች። መልአኩም መልሶ እንዲህ አላት። መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለድ ቅዱስ የእግዚአብሔር ልጅ ይባላል። ማርያምም ዘመድሽ ኤልሳቤት እሷም ደግሞ ባራ ወንድ ልጅ ትወልዳለች፣ ለእሷም መካን የተባለች ይህ ስድስተኛ ወሯ ለእግዚአብሔር የሚሳነን ነገር የለም። ማርያምም አለች፣ የጌታ ባሪያ እንደ ቃሌ ይሁን አለች። መልአኩም ከሷ ሄደ። እግዚአብሔር ስም ይባረክ። መቃን ዋቀዮ ከኔ ቢፈም ያጣው ሶዶም ያፍሪ ረቲ ማርያም የሙሲ አኖ አመሌ ድርባ ኩነተምቲን ተው ደንዳ ጋፊ አኖ አመሌ ድርባ ኩንሞ አተምቲ ተው ደንዳ ጋፊዳ እኔ አሁንም ወንድ ስለማላቀው እንዴት ሊሆን ይችላል ጥያቄ ነው። እስኪ እኔ ቃል እግዚአብሔር እንዲያበራልኝ እንጸልያለን። ዶቢ ከነ ዋቀዩ ከነ ትዱበት ወቲፊ ኒቃ ጎፍታ ዋቀ አፍለፋውል ፋጥ የሰማይ ምድር ጌታ ተመስገን። እኔ ቃል ጌታ መንፈስ ቅዱስ በሚገባ ቋንቋ በሚናስተውል በሚንረዳ መንፈስ ቅዱስ እንዲያስረዳን እንጸልያለን። ራኑ ገሉፍ አካታኑ ገሉን አፍሪቆል ቁና ከርቢ ጋር እንድትደበቱ ቲፍ መቃ ኢየሱስ ክርስቶስን ሲንከራጣ አናፈ ቦሎተ ኮቲፍ እርጋድ ቢከነ ከሳን ደርበቹ በርባድ እንድትደበቹ በርባድ ነው ከሰካው በርባድ እንድትም ጉድሱ በርባድ እንድትም ጅራች በርባድ እንድትም ጅጅሩ በርባድ መቃ ጎፍታ ኢየሱስ ክርስቶስን ገኑ ፈርኪ በዚህ ቃል በኩል እግዚአብሔር ወይ በዚህ ድምጽ በኩል ጌታ ሆይ በመንፈስ ቅዱስ አፈታት በስጋ ደም አፈታት አይደለም በመንፈስ ቅዱስ ፍቺ በዚህች ሰከንድ ደቂቃ ውስጥ ይሄ ቃል በመንፈስ ቅዱስ ኃይል የተፈታ ይሁን። ቃልን አብራራልን ለኔ ለወገኖቼ የምትለውን ነገር ባልልን። ክብሪ ይገለጥ። ኃይላት ስልጣናት ጥልቀ ባላት ምስጥራቸው በክርስቶስ ኢየሱስ ይገልበጥ። ክብሪ ይገለጥ። ኃይሊ ይገለጥ። ውቀቲ ጥበቢ ይገለጥ። ሞገሲ ግርማ ይገለጥ። ያንተ ታይታ ይገለጥ። ሃሌሉያ። የጣላቶቻችን ጥላ ይገፈፍ። ካብራቶና ማስከሪ ጂናል ሰማአት ይከፈት። አይላት ራገፉ። ኢየሱስ ጌታ ነው። ሃሌሉያ። ሁምኒ ቀላን ሰራጅራ ለፋት ገዲያናማን ሙላቹ ኬቲ ነው ጀቹ ኬቲ ንድንቅ ሲፈችስ። ሃሌሉያ። ዱቢን ዋቀዮ ኢብሳ ጉዳ አን ኮቱ ሙላቱ ንትዱባጥ። አሜን። ሃሌሉያ። ዋቀዮ ከለን ጉዳና ተው ዋቀዮ ጉዳ ሀራ ማተብሬን ጉያ ራፍራን እ ሁምነ ዋቀዮ ሰጀዱዳ ሁምነ ዋቀዮ ዛሬ አርስቱን ይወሰድኩበት ከዚህ ቃል ማለት ነው። የእግዚአብሔር ኃይል የሚል የእግዚአብሔር ኃይል ማርያም አኔ አሙማዩ ድርባ አከመቲን ኩንታው ዳንዳ ዋንጀተሽን ጋፊ ካፍቱፊ ወይ ማለት ማርያም የምስ አኖ አመለ ድርባ ካን አተብቲን ተኡ ዳንዳ ተካዋን ተታየን በነ ዳንስ እቲ በማጅር ዋንጉራን አገሰም በነ ዳንስ እቲ በማጅር ማርያም እቲ
jecha takka ta'ee safara ganda keessatti beektu miti inni Maariyaam nagahaa jirtu. Seenaa keessatti wanta beektu miti inni Maariyaam nagahaa jirtu. Kanaafiyyuu wanti isheen dhageessee fargitee hin beekne kun isheetti dubbatamaa jira. Wanta akkasii ta'a. Wanta akkasiis irratti ta'a. Karaa kee ta'a. Yommuu isheen jedhamu attamitti ta'a kun jette. Maaliif jennaani namni tokko dhalachuudhaa fi dhiirri fi shamarran tokko bikkee ga'uu qabu jechuudha. Namni tokko dhalachuudhaaf. Kuni saayinsiinis kan lafa kaa'udha jechuudha. Kunis hojii uumamaatis jechuudha. Dhallisee namni lafarraa dhalachuu hin danda'u. Kanaafi Maariyaam wanti isheen qabattee haasoftu kun dhugaadha. Soba miti jechuudha. Waan dhugaarra dhaabbattee haasaa jirtan ammayyuu darbaa jette. Maariyaam emmitti naaggaroo tikkilanyaa nagar na'u. Tikkilanyaa xiyyaaqee na yaanassaachi. Honummaa ittaawwaqe basafaruwaa bamandaruwaa bazamanuwaa honummaa ittaawwaqe nagar na'u. Dingil waldaa ittaaqem. Yalamini mikinaati waldaa ittaaqem. Inee wandi silam maalaaq ihee nagar indeeti hoonaal bilaaka malaakuu ka egzaabiheer malaak gar na'u mitti karaakkarawu. Ziga basa'uu yetanaggare adalee yasaraawwit geetaa egzaabiheer indiilishaal bilo aandi nabii mattoo qoomoo minnaaggara adalee ziga. Ka egzaabiheer malaaki gar na'u mitti karaakkarawu. Malaakuun qoomoon isuwaa innaaggaraal isuwaa dammoo tikkaraakkaraalachi mitti karaakkarawu nagar unata nagar iizaa na'u. Indeeti hoonaal akkamitti ta'a. Indeeti hoonaal attamitti ta'a. Maaliif durba indeeti hoonaal lamin wandi silam maalaaqa'u alachi tikkilanyaa xiyyaaqee na'u. Yalaminim ceqeceqnaa kirikir tikkilanyaa xiyyaaqee na'u. Maariyaam yaaqarbeche ziigaa. Bafitsum ihee nagar indeeti liyoon ichilaal alachi lamin sibbaal alachi wandi silam maalaaqa'u. Kun raawwate ta'uu hin danda'u jette. Maaliif jennaan wantan durba ta'eef jette. Ammumayyuu. Durba jette Maariyaam. Of amantee dubbatti Maariyaam. Obbeetti Maariyaam. Lafarraa kaatee haasa'aa jirtu Maariyaam. Waan dhugaarra dhaabbattee haasa'aa jirti Maariyaam. Waan kaleessa dheengadda ta'ee muuxannoo hin qabdu Maariyaam. Iddoo biraatti wanta ta'ees immoo ana birattis ta'e jettee waan amantuuf hin qabdu Maariyaam. Wanta ta'ee jiruyyuu ergamaan Waaqayyoo itu dhugaa isheetii bahu argina. Wanti safara keessa jiru jira adda biraan. Wanti isheen ittiin dhageesse amanuu dandeessu akka isheen amantu godhu tokko immoo ergamaan waaqayyoo itti dubbatu argina. Garuu durbi takka mucaa godhattee hin beektu. Isa kana haaraadha isheedhaaf. Garuu yoo gara dhabduu mucaa godhachuu danda'uu dandeessu wayee fakkeenyaa fi saaraan fa'a dhabduu turtee mucaa godhatteetti. Sanarra dhaabbattee amanuu dandeessi jennee yaaduu dandeenya. Dhabduu. Dulloomtuu bara isheetti dhume akka Elsaabeet firrisheedha. Mucaa ajaa'u ilmi dhiiraa garaa ishee keessa akka jiru. Maal jennaan Waaqayyoof wanti dadhabamu hin jiru. Isa jedhuudhaan yeroo ergamaan Waaqayyoo ishee amansiisuu argina jechuudha Maariyaamitti yeroo dubbatu. Maariyaam maaman. Ala maamanuu adalem ziga. Bazamanuu ihee nagaroon waaqim addis na'u. Lassuu hamaalas na'u. Silazii. Malaakuu Elsaabeet emittibbaala'u demmo yesuwa zaman nabbarachi. Maalat yesuwa makkaan nabbarachi bazamanuwa maalat na'u. Bastarjinnaa wandi liji raggizaalachi. Irgizannaa allaat maalat na'u. Siddis waruwa na'u. Maariyaam gaa simataa malaakuu basiddistanyaa war wada naazireetus mittigganyaa wada Maariyaam mata. Basiddistanyaa waruwa. በኤልሳቤት ስድስተኛ ወሯ ማርያም ግን በአንደኛ ወሯ እሷ ጋር መጣ። አንደኛ ወር ነው ለማርያም። እሷ ግን ለአንደኛ ወር ነው ለእሷ ለማርያም ማለት ነው። ለኤልሳቤት ግን ካረገሰች ወንድ ልጅ በሆዷ ያለ በስድስተኛ ወር ነው። ለማርያም ግን የመጀመሪያ ቃል ነው ድምፅ ነው። እሷ ግን መካን ስለሆነች ነው እንጂ እሷ ባል ያለች ናት ኤልሳቤት ማለት ነው። እቺ ግን ገና ወንድም አታውቅ ድንግል ናት። ስለዚህ ነው የምትከራከረው። ትክክለኛ ነገር ይዛ ነው የምትከራከረው። ትፋለማለች ቆማዛ አይሆንም ማለች አይቻልም ማለች። ግን አንድ ነገር አለ መልአኩ ለእግዚአብሔር የሚሳነው የለም አለ። ለምን ሲባል አለ አንድ መካን ተብላ በስተርጅና አንድ ዘመድሽ ቅርብሽ የምታውቂ ቅርቧ ነው ጊዜው አልፏል
አርጅታለች ማርያም ታቃለች ማለት ነው። እዛ ላይ ቆሞ የሷንን መረጋጋጫ ለማድረግ ይመስክራላት ነበር ማላኩ ለማርያም። ደስ የሚል ነገር ነው። ዋምባዬ ስንትቶል ፍራቼ ይዮ ካንታቲ ኤልሳቤቲ አከሸን አብዱታቲ ማርያም ንቤቲ ካናፊዮ ፍሪኬሽን ስንት ይዮ ዳይዩ ሸን አብዱ ጀራም ተበየከምቱ ሸ ሰፈር ሁንዱም ቱቤኩ ሸነም ሁንዱም ቱቤኩ ለፈጉርቴቲ ኡሙኒን ሸ ደሜረቹ ሸን ኩን ያዴ ሀረጂ አጃፋ ሸቲ ሙጫገራ ራቀምቲ ማርያም ፍጂ ጀልቀባቲ ጀጀል ቀባሽ እየተቹ ማርያም ይከና እትድበታ ማጅራ ዱብት ገረ ሸደፊያም ኤልሳቤት ይገሩ ሙጭጭ ገራቲ እርጋፈ ዮሐንስ ጮጳን ጀቹዳ ጀጃፋዳ ጀጃፋት ገረ ማርያም ኡፈ ጀቹ ለርገማን ዋቀዮዳ አቦ ዋቀዮን ጀታ ዋው ወራቱን ቆጥሮ ሜድበት ቦታ ይሄዳል ኤልሳቤት ቤት ሄዶ በስድስተኛ ወር ደግሞ እንደገና ወደት ይሄዳል ወደ ማርያም ወደ አንተም እግዚአብሔር ይመጣል ወደ ጎረቤት የመጣ ጌታ አንድ ቀን ደግሞ ወደ አንተ ይመጣል ወደዛኛው ቤተክርስቲያን የገባ ታላቅ ጎበኝት በረከት ወደ አንተ ቤተክርስቲያንም ደግሞ ይመጣል አንተ ባለበት ደግሞ ስቴትም እግዚአብሔር ይመጣል ለነሱ የተባለ የነሱማ ድንቅ ነው ይያልከ አትቀርም እንተ ጋርም እግዚአብሔር ይመጣል አንቺ ጋርም እግዚአብሔር ይመጣል ጎበኝት ይሆናል ኢየሱስ ክርስቶስ ጌታ ነው። አንዳንድ ጊዜ የሰውን ያደናነቅን ምናልፍበት ጊዜ አለ አይደለም? አይደለም። ማርያም ስለ ኤልሳቤት ብቻ አይደለም የራስዋም አስደናቂ ነው። የሷ ደግሞ ይብስበታል እንጂ ድንግል ልጅት ወልጃለሽ ወንድ ልጅት ወልጃለሽ እሱ ደግሞ ዝም ብሎ ተራ አይደለም ቅዱስ የእግዚአብሔር ልጅ ይባላል። ማስክሪጃ ተላባሃዶኒያ ሃሌሉያ ቁልቁሉ ይልመዋቀዮ ጀረማ እንስራራለት ነሞሞ ሙጫ አከርማ ሙጫ መጫል ሲምቲ ቁልቁሉ ሙጫ ዋቀዮ ተስራራለታ ማለት ተምትታ ጀናና ፉረ ቁልቁሉ ስራትን ፈጀዴ ማለት ተምትስታ ጀናኑም ነዋቀዮ ባሲ ጎልገጀዴ ካናኒትዮ ሙጫ ቁልቁሉ ይልመዋቀዮ ጀረሙ ተኮቲ አማኑኤል ሰጀረሙቲ ደስተኛ ጀራ እርገማን ዋቀዮ ድራሽ አባቴ እትድበታ ጅራይቹዳ ሶዳቲን ዮገራራ ተልደ ይነድበት እን ሶዳቲን ማርያም እንቱ ጀዱረገ ነምድብ ዋቀዮ ጠገይን ሶዳቱ ጀረከኛ እን ሶዳቲን ማርያም ጀሬዋሚ አያን አርገቴታ ዋቀዮ ብራ አያን አርገቴ እን ሶዳቲን ዱቢ ዋቀዮ ጋፋ ጋረከ ድፌ አቲ ድራንዱ ሲቴ ጋፋ ዋቀዮ ጋረከ ኢላሊ ጋፋ ዋቀዮ ዳንስ ባፈቴ ፍለተምቴታ እንሶዳቲን ፖሊስቶ ኦብሌቲታቱ እንሶዳቲን ወንድሜ አትፍራ ምክንያቱ ወደ ማርያም ሲመጣ መላኩ ማለት ነው። መጀመራ ማርያም ወይ አትፍሪሽ አጋ የሞላብሽ አትፍሪ አላት መጀመራ ማለት ነው። ወደ ላይ ተመልሰን ቢናነብ ማለት ነው ሲናነበው ማርያም ወይ አትፍሪ ጸጋ የሞላብሽ ከእግዚአብሔር ጸጋ አገኝተሻል ወንድ ልጅ ትወልጃለሽ ሷ ደግሞ እንዴት ይሆናል አለች። ምክንያቱ ቢላል መላኩ ሲናገር ነብይ ይናገራል ነብይ አንድ ነብይ መጥቶ የተናገረ አይልም መላኩ ከእግዚአብሔር የተላከ ከእግዚአብሔር ሰምቶ ድምጽ ይዞ እየበረረ ወደሱ ይመጣ ወደሱ አይመጣ አንድ ስጋ ለባሽ አይ ተመሳስለውበት ነው አይ እንደኛ ዘመን ማለት ነው ተመሳስለውበት ነው ከሰው ሰምቶ ነው በቃ አሁን ምን እየተናገረ ነው ሰው ነው እንደሚባል አይደለም የሰው ሽታ የሰው ነገር አልነበረበት ምዛጋ ማለት እግዚአብሔር ሰውን ይጠቀማል ይናገራል የኛ አነጋገር ነው ያልኩ ያለው የኛ አነጋገር አንዳንድ ጊዜ እግዚአብሔር ሲናገር ለይቴን ሰው ስለተናገረ ብዙም ለመቀበል እንቸገራለን ብዙ ነቢያትን እናረጋግጣለን አንድ ሁለት እንላለን ሶስት እንላለን ማርያም ግን አንዱ ነው የሰማች መላኩ መጥቶ ሲናገር እንዴት ይሆናል ብቻ ነው የሷ እንጂ በረጋጋጫ ሌላ ምንም አልፈለገችም ስለዚህ ደረደረላታ በእግዚአብሔር መንፈስ ነው አላት የልዑል ኃይል ደግሞ ይጸልሻል አላት በቃ ይሄ ነው እና ከዛ በኋላ የሚወለደው ቅዱስ እግዚአብሔር ልጅ ይባላል አላት
አለቀ። እኛውን የሰራዊት ጌታ እግዚአብሔር እንዲህ ይልሃል እንዲህ ይልሻል ሲባል አይ አሁንም ይጨምራለሁ። ችግር አለን። ማረጋገጫ ጥሩ ነው። አንዳንድ ጊዜ ማለት ነው በሁኔታ አንጻር አንዳንድ ጊዜ ማለት ነው እስከ እንደው አለማመናችን ችግር አለበት። አንዳንድ ጊዜ ቶማስ ማለት ነው የጌታን ኢየሱስን ቁስል እጁን ጣቱን እስከሚከት ድረስ ማመን አቃተ። ወይ እሱ ነው አለ። ጣቱን ከተው ባየ በኋላ ማለት ነው አይ ችግር አለን። ጣቱን ከተው እኮ ነው ስላየ ነው አለ። እግዚአብሔር ኢየሱስ ስላየ ነው። ሳዩ የሚያምኑ ግን ብፁዓን ናቸው አለ። እና ልክ እንደኛ ማለት ነው ሳናይ ያመን ማለት ነው ሳናይ። ስለዚህ እንቸገራለን አንዳንድ ጊዜ ማለት ነው። ነቢያት እንኳን ቢናገሩ ማለት ነው ነቢያት በእግዚአብሔር መንፈስ ምሪት ሲናገሩ እንቸገራለን ማለት በሁኔታ አንዳንድ ጊዜም አይፈረድብን አይፈረድባችሁም አስቸጋሪ ነውና እና አንዳንድ ጊዜ ችግር የለም ሰው ዝም ብሎ ሳምን ከሚቀርም እንኳን 3 4 ይባል ምንም ችግር የለም። እምነቱ ለማረጋገጥም ጥሩ ነው ችግር የለም። አለማመን ግን አጥያት ነው። እያወቁ አለማመን አጥያት ነው። ሳናቂ ግን 1 2 3 ቢን ችግር የለም። ማርያም ግን አንድ ነው ሰማች። መልአኩ መጥቶ ሲናገር ደነገጠች እኮ። ሰላም ላንቺ ይሁን ነው የተባለች። ዋሃቶኒያ ሃሌሉያ። የጌታ አንደኛ ወገኔ ማንም ሰው ይናገር ስጋ ለባሽ ይናገር ትንቢት ወዳንተ ይምጣ። ሰላም ግን ዋናው ቁልፉ መረጋጋጫ ነው። ከእግዚአብሔር የመጣ ምንድነው? ሰላምታ አለበት። ቃል ብቻ ድምጽ ብቻ አይደለም፣ በሰላም ጭምር ነው። ይታወቃል። አከባቢው ራሱ ይቆጣጠራል። ውስጥ ይበቃ ይቆጣጠራል። ከእግዚአብሔር የመጣ ነገር ይታወቃል። በሰላም ነው የምታረጋግጠው። የሚያውቅ አይደለም ማለት ነው። ስለዚህ ሰላሚ ከተጠበቀ ሰላሚ ከታወቀ ልክ እንደ ማርያም ማለት ነው። እሷ እኮ ወደ እሷ የመጣ ሰላምታ ነው። መጀመሪያ ሰላም ላንቺ ጸጋ የሞላብሽ ኢየሱስ ጌታ ነው። ነገ ሲፈተው እትንጀ ደርገ ማዋቀዩ ገረ ማርያም ጋር ፈድሮ ደቀ ገበታ ሰኤ ነገ ሲፈተው ጀቴ ወይ ዋቀዩ የሮበሩ ጀት ዮበቹ ደጠምኔሌ አከ ቶማስ ዮ አመኑ ደጠምኔ ሮቶ ኮቶ ቁባካው ቁባካይ ዲ ይሄን ገደ ስሪ ደ ሰከነው ዲ ቁባሳ ከ ሰካይ ላለ ዲ ሰከነው ዱ መከራ ዲ ወራኔ ዳይ አይ ዋነርጊ ዲ ፈማን ዲ ቶማስ ትንጀ ዲ ወራነርጊ ከያማን ገሩ ካንገለ ዲ ፈማን ዲ ትንጀ ዲ እሳን ካኔ ዲ ፈማን ዲ ወራዳ ጋኒ ያማን ካን ቁባካ አኒ ያማን አይቱን ታይን ወራዳ ጋኒ ያማን አራለ አማኑ ዲ ደኒ ካኒ ማዳ ክርስቶስ ዲ ቁባዳ ዳኒ ዲ ጅራ akuma Thomas ille tu amanani le rakoyun kabu namoni kubara dai mate isa ideman biya lava to kangal ne dula karata urat le waka yunu naiku kana vaka warra nargini tamana nimbo warra galate pe mankanjara mankesa to ko ana to kusi bale so ko bale tiko kristosi ina gare garu tamanne agenya manne chuda dubi waka yura agenya manne waka yob galani gudana to mariama sitwaru bachajirti ማርያም ይዮና ሊለጀት በረጎ ጌሰ ድርብቱ ደሱ ነገር ለናተ እጀት ዋንባዬ ሲንቦ ጌሳ አይቾ ማርያም ወንተ ኩርበት በረጎ ጌሳ ድርብቱ ደሱ እቱብ ኢረም በኪዮ ደሱ ይዮን ነገር ለተ እጀት ማጀት ላታ ለከሰት ሶዶሚ ሰደት ረቲ ከነረቲ ማርያም አን ገርብቲንከ አን ገርብቲን ጎፍታ ኩኖ አሰን ጅራ እሰን ጅራ ኩኖ አሰን ጅራ እስ ፉል ድረገ ዱብጭ አገይራ እና ነው ማለት አውሬ አልጀትላት አከ አት ዱበቴ አናፈቶ ዱብጭ አኩ አት ዱበቴ አተው አርግታኒ ዮከለሳ ድርብቶ ኮዴሰ ነገር እናተ እዩ ቱዲራም በኪን ደሱሌ አርጉባ ጡሌ አክማት ጀተና ወተኩን ዋሰንጅራ ዱብቸር አገንጅራ ዱብቸ ገራቡ ፈጤራ እነት ጀተ አጦ ቁልቁሉ ልልሚ ዋቀዮና ከሳ አጠለጥ ፈይነ ኢልማና ማፋታው ጀቹ ረቹ ለከረብራዳን ወንኒ ከሰንጋሽኒ ማለ በበል ቴሌፎን ከኘ ማለ እን ጭቡ ኢልማና መራ በለስሞ እን ማናና አላለቱ አማኔ ፍረጤራ ገርብቲን ዋቀዮ ጀተ ማርያም ማርያም እንዲያለች
የሚገርማችሁ ማለት ነው በዘመኔ እንኳን አለች ወንድማቁ ወልዶ ባላያቸውም ድንግሎች ወልዶ ባላያቸውም በኔ ቢመጣ ግን አለች ከእግዚአብሔር የሰማው ቃል አለች በኔ ሊፈጸም በኔ ሊጀመር ከፈለገማ አለች ቅዱስ እግዚአብሔር ልጅ በኔ ቢወለድ ከፈለገማ አለች እግዚአብሔር ካለማ አለች እኔ የእግዚአብሔር ባሪያ እንደ ቃል ይሁንልኝ እኔ እዚህ ነኝ ያለው ተቀብያለሁ ሰምቻለሁ የእግዚአብሔር ባሪያ እንደ ቃል ይሁን ብላ አመነች ደስ አይልም ተስላል ለምን ሲባል ማርያም እየተቀበለች ያለ ከባድ ነገር ነው ወገኖቼ እዚህ ጋ በቃ ማርያም ሰላምታ ሰላም ላንቺ ይሁን ጸጋ የሞላብሽ ምናምን ብሎ እኮ ነው አልተለየም ቅዱስ እግዚአብሔር ልጅ ካንቺ ይወለዳል አንድ ወንድ ልጅ ይወለዳል ቅዱስ እግዚአብሔር ልጅ ይባላል በምን ይሆናል በመንፈስ ቅዱስ አፉሮ ቁልቁሉዳን አላታ ሙጭጭ ቁልቁሉ ኢልማዋ ቀዮት ይህን አላታ ከራኬ ኢልማተ ኮስራ አላታ ቁልቁሉ ኢልማዋ ቀዮ ጀራማ ቅዱስ እግዚአብሔር ልጅ ይባላል ካንቺ ይወለዳል ስላት እሺ አለች አምኛለሁ የእግዚአብሔር ባሪያ እንደ ቃል ይሁንልኝ አለች አሁን ክርክሯን ቁጭ አደረገች እኔ እንደዚህ ነኝ የራሷ ሁኔታን መናገሯን አቆመች ለምን ሲባል ለምን እንደዚህ እንዳለች ደግሞ እናገኛለን ማለት ነው እንዴ ማርያም ስሚ አላት አቤት አለች እንዴ በዘመኑ አንድ ኤልሳቤት የምትባል አንቺ ዘመድሽ ቅርብሽ ታውቃለሽ አይደለም ወይ አውቀዋለሁ እሷ እኮ መቃን ትባል ነበረ በስተርጅና አሁን ወንድ ልጅ ስድስተኛ ወሩ ነው ልትወልድ ነው ከስንት ወር በኋላ ከሶስት ወር በኋላ ኤልሳቤት ትወልዳለች ወንድ ልጅን ትወልዳለች ስለዚህ ለእግዚአብሔር የሚሳነው ነገር የለም ማለት መልአኩ ላንቺ የማይሳነው ነገር ላንቺ የማይቻል ነገር ለእግዚአብሔር የሚሳን ነገር የለም ዝም ብለሽ መስማት ነው ቃሉን መቀበል ነው አላታ መልአኩ ስለዚህ ምን ማለት አለባት እሷ አሁን የማርያም ድርሻ እንደ ቃል ይሁን አሜን ይሁን እግዚአብሔር ያለ ይሁን ማለት ብቻ ነው እግዚአብሔር ወዳንቲ ወዳንቺ ሲመጣ የራስህን ሁኔታ አትደርጂ እግዚአብሔር ካለ ይሆናል ይቀበላለሁ አስተናግዳለሁ በይ በል እንደ ማርያም በጣም ከባድ እኮ ነው ዴ ምንም ኮንፎርሜሽን እንደዚህ አይነት ነገር እኮ ከዚህ በፊት ቢሆን እኮ ችግር የለም እዛኛ ቦታ የተከሰተ በኔ እኔ ጋር ይመጣ እንዳትለው እንዲህ አይነት ተፈጥሮ አይታወቅም ሆኖም አቅም መካኖች ወልዶ ያቃሉ ችግር የለም እዚህ ጋር ግን ድንግሎች ወልዶ ታቅም የመጀመሪያ ሰው ናት የመጨረሻም ሰው ናት ድንግል ወልዶ ከዛ በፊትም ከሷ በኋላ የለም ለምን ሲባል ድንግል መውለድ የምትችለው በእግዚአብሔር ኃይል ብቻ ስለነበረ ማንቶላ ቪዲያ ሃሌሉያ ዛሬም በዘመኒ በሕይወት እግዚአብሔር በመንፈስ ቅዱስ ኃይል የሚያደርገው ነገር አለ እዛ ጋ የሆነው በኔ ቤት ይሆናል ብለህ የምትገምት ከሆነ ሌላ ነገር በአንተ ቤት እግዚአብሔር በአንተ ሕይወት ሊያደርግ ይችላል ግን በእግዚአብሔር ኃይል ማመን አለብኝ ማርያም እኮ አመነች እንደ ቃል ይሁን አለች አቁመ ድቤኬን አፋተው አቁመ ጀቴን አፋተው አንገር ብትዋቀዮ ኩኖ አሳንጅራ ጀት ከናፊዩ ጀተ ዱቢን ኩና ፈተው አመኔ ፍረጥ ይረጀት ማሊ ፍጂ አመን ሲሱር አብጀረ እርገማን ዋቀዮ ሱኒ ይሮሰነ ከሰቲ ኢላሽ ማቲ አስቤት ካ ቤት ተምኒ ማሪያ ኤልሳቤት ቤት ተምቲ ፍረቀ አብዱን ቱሬ ዱል ማሽ ከ ሰላም መኩኖ ጂያ ጃፋ ከና ወንት ዋቀዮ ፍደደ በሙ እንጅሩት እንጀደ ይነ ማን ሲዘቹ ኢሰት ጀት ምቲ ማሪያ ምት እንጀደ እርገማን ዋቀዮ አባቴ እሺው በቺሴ አስረዳት ቆቆሞ በትሪቲና በትግስት ቆሞ ነው ያስረዳት ማማን ማለት ነገሩን መቀበል ባቃተች ጊዜ አስረዳት ነገሩን እንዴት እኮ ነው በሰውኛ እኮ ነው በምናኛ እኮ ነው እንዴት እኮ ነው ሙኔ በሁኔታ ከሁኔታ ተነስተው አይደለም እየተናገራት በእግዚአብሔር መንፈስ ነው አላት የልሁ ላይ ደግሞ ይጸልልሻል አላት ሁምኒ ዋቀዮ አባ ሲጎል ገጀለ አፉሮ ዋቀዮ ቲመለኩ ያደና ማሚት ከንፎኒ ዲጋሚት ኢቲንጀለ ሙጭጭ አላቱ ኢልማዋቀዮ ቁልቁሉ ኢልማዋቀዮ ቸራማት እንጀለ ቅዱስ የእግዚአብሔር ልጅ ይባላል የሰው ልጅ ኃጢአት ሁሉ የሚሸከም ያ ኃጢአትን ያለምን ኃጢአት ሁሉ የሚያስወግድ
የእግዚአብሔር በግ ኢየሱስ ከዚህ ድንግል ተወለደ። አስደናቂ ነው። አንድ ፈሪሳውያን ጋር ሄዶ አይደለም የተናገረ አይልም የእግዚአብሔር ቃል ሰሙ ያነበባችሁ መጽሐፍ ሊፈጸም ነው ተሰብሰቡ አላለም። አንድ ናዝሬት የምትገኝ አንድ ድንግል ማርያም ትባላለች። ይሄንን ታላቅ ትንቢት ለመፈጸም ይሄ ትንቢት እግዚአብሔር ይሄን ቃል ኪዳን የገባ የት መሰላችሁ? በጨለማ ሰው በወደቀበት በራቆተበት ጊዜ ነው እግዚአብሔር የገባ። ሰው ተስፋ ቆርጦ ሞት ብቻ በታወጀበት ቦታ፣ ሞት በታወጀበት ቆሞ እግዚአብሔር ሕይወት አወጀ። እና ኤልሳቤ ማን እና አዳምና ዮሐን ከወደቁ በኋላ ሞት ሆነ አይደለም? ሞት ነው በቃ መሞትም ትሞታላችሁ ከተባለ በኋላ እግዚአብሔር ግን ቃል ኪዳን አንድ ቃል ኪዳን ገባ። ምን አለ? ከሴቲቱ ወንድ እንደሚወለድ ከሴቲቱ የሚገኝ አንድ አለ፣ የእባብ ራስ የሚቀጠቅጥ ይወለዳል አለ እግዚአብሔር። ሞትም በእውነት ያኔ ሞት ይዋጣል። ያ ወንድ ሲወለድ የእባብ ራስ የሚቀጠቅጠው ይወለዳል። በውሸት ከሞላ ቦታ ሰውን ያራቆተ ሰው እንዲሞት ለሞት አሳልፎ የሰጠ ሰይጣን እንዲዋረድ የእግዚአብሔር ልጅ ቅዱስ የእግዚአብሔር ልጅ መወለድ አለበት። በድንግል ማርያም ተፈጸመ። ታዲያ ምን ታደርጋለህ? ፈሪሳውያን ባይቀበሉ ቢቀበሉ ታርኬቴነ ሞሳዲያ ሃሌሉያ እናቃለን ቀድማለን የሚሉ ቢቀበሉ ባይቀበሉ የእግዚአብሔር ሀሳብ ዛሬም ይወለዳል። ወገኔ ምድሪቱ ትቀበላለች። ሄና ማስከሬዲያ ባቁም ባይቀበሉም ምድሪቱ ራሱ ትቀበላለች። የእግዚአብሔርን ሐሳብ የእግዚአብሔር መንፈስ የእግዚአብሔር ዓላማ ለመቀበል ሰው እንኳን እምቢ ካለ ምድር ትቀበላለች። ለምን ሲባል ጌታችን ኢየሱስ ክርስቶስ በተሰቀለበት ጊዜ በሞተበት ጊዜ ፀሐይ ብርሃኗን ከደነችና አሳወረች፣ ምድርም ተቆጣች። ምክንያቱም አሁን ሞት የተባለ ይቀበር የተባለ የእግዚአብሔር ልጅ ነበር እኮ ማንም አያውቅም። እዛ ጋር ተራ ሰው መስሎት ይቀጠቅጡታት ይደበድቡታት ተሰብስቦ ማንም እጁ ንጹህ ያልሆነ ማንም አንደበቱ ንጹህ ያልሆነ እሱን ይሳደባል ተሰብስቦ አንድ ጻድቅ የእግዚአብሔር ልጅ የሚባለው ይህ ቅዱስ የእግዚአብሔር ልጅ የተባለው ማንም ከኃጢአት ነፃ ያልሆነ በሙሉ ተሰብስቦ ሲደበድብና ሲሳደብ እናየዋለን። ዛሬ እኮ ነገር ግራ ግብት ብለዋል። ጻድቅ ሲቀጠቀጥ፣ ሲደበደብ፣ ሲሰደብ፣ ሲገለል፣ ቦታ ሲያጣ፣ ስፍራ ሲያጣ፣ ሲዋረድ ለጊዜ ምንም አይመስልም። ቀን ይመጣል። እሺ፣ ቀን ይመጣል። እግዚአብሔር ቀን ያመጣል። የእግዚአብሔር ቃል መንፈስ ቅዱስ ቀን ያመጣል። ነገር ሁሉ ያኔ ይለያል። የእግዚአብሔር ወንፊት ይመጣል። ዛሬ ማንም እጁ ንጹህ ያልሆነ ሁሉም ከየት እንደወጣ ከወጣ ቦታ ምንም በቃ ማንነቱ፣ ቅርጹ፣ ምንነቱ፣ ቀለሙ፣ ምንም ነገር ሁሉ ብልሽሽት ያለ የተበላሸ ነገር ይዞ ዝም ብሎ አንድ የእግዚአብሔርን ሀሳብ የእግዚአብሔርን ፈቃድ ያላወቀ መደብደብ፣ መሳደብ፣ ማሰር፣ መግደል የተሰጠ ጊዜ ነው። ምንም ችግር የለም ግን ቀን ይመጣል። ጻድቃን የሚለዩበት ጊዜ ይመጣል። እውነት የሚለይበት ጊዜ ይመጣል። እዚህ ጋ እኮ አዋቂዎች ጻድቃን የተባሉ እነዛ ፈሪሳውያን ተሰብስቦ አሉ እኮ። ህግ አዋቂዎች አሉ፣ መጽሐፍን የሚያውቁ ድንግል እንደምትወልድ የሚናገሩ መልአኩ መጥቶ ቢናገር ኦኬ መጣ የተባለ እኮ ነው የሚፈጸም የሚሉ እኮ አሉ። ስንት ይገዋቅ እዛ ነበሩ። እነሱ ጋር አልሄደ መላኩ። አንድ ምስኪን ድንግል ማርያም ጋር ነው ሄደ። ስንት ድንግሎች እኮ አሉ እንዴ! እነዚህ መጽሐፍን የሚመረምሩ እኮ እዛ ጋር ያሉ እኮ ህገዋቂዎች እኮ ፈሪሳውያን እኮ እዛ ጋር ነበሩ። መጽሐፉን ጠንቅቆ የሚያውቁ አንድ ቀን ከድንግል ቅዱስ የእግዚአብሔር ልጅ እንደሚወለድ ትንቢት እንዳለ የሚያውቁ ትንቢተ ቃሉን ይዞ በእጃቸው ላይ ሁሌ የሚያነቡ ጥንቁቆች ልጃቸውን ቤት ውስጥ ክፍል ውስጥ የሚጠብቁ ደጅ እንዳትል ሌላ ነገር እንዳይከሰት ልጃቸውን የሚጠብቁ ምናልባት ከኛ ይሆናል በማለት
ምክንያቱም እኛ እንጠነቀቃለን በማለት ማንቲራ ደሃቡዲያ ሃሌሉያ ይጠነቀቃሉ ይያልከ የራስን ፖለቲካ ሲትጠብቅ የእግዚአብሔርን ክብር የጣልከ የራስን ክብር የጠበከ እግዚአብሔር አልፎ ይሄዳል ክብሩን ይገልጣል ዛሬም ድንግልቱ ጋር እንደዴ ማርያም ማንንም ማቁ መጻፉንም ጠንቅቃ ማታቀው ማትገለባብጠው ማትጠብቀው ጋር አንድ ፈራ እግዚአብሔር ውስጥ ያለ እግዚአብሔር ስዋጋ ሄደ በቃ አለቀ ሄደ እግዚአብሔር ስዋጋ ደስላል ዋካማያ እግዚአብሔር ወዳንተ ይምጣ ወደ እግዚአብሔር ወዳንቺ ይምጣ ዋቀዮ ገረከ ያርፎ በለሰኩ ፖለቲኮ ወሪ መጻፈ በነጀራን ወሪ ፋርስ ወሪ ስሪቲ ሴራ በነጀራን ወሪ ፋርሶን ጅሩ ወሪ ጻፈተ ኩላ ስሪቲ በከን ሙን ኢላ ኡማማቲ አንገሙላታቲ አከቡዴና ኛተን ገሩ ድብ ዋቀዮ ፈሮ ኦፊላኒ ወረገዱ ፊንዴብምኒ ወረ ወያደ ጤራ ጅሩም ከንደሰነ ጉተኒ ጅሩም ናዝሬት ኬስ ጅሩም ኢየሩሳሌም ኬስ ወሪ ወያደ ጤራኒ ጅሩም ወሪ ጀጨ መበረቸኒ ድበተኒ ጅሩም ኖሳም ብራደርብ ሆይ ኖሳም ብራደርብ አችነን እኖ ናዝሬት ኬስ አን ነማተከቱ ጅራ ጆሌሳኒ ብራናነ ጆሌ ወራ ፋርሶ ታብራናነ ጆሌ ወራ ስሪት ጫፈተ ቁላ ሴራ ሙሴኒ በነላ ስትሪ ይነለታ ቁልቁሉን ይልሚዋቀ ይነለታ ዮካኒ ታሪስ ራላለታ ጀለም ጫሳይ ማናት ትትሱሳን ሙጫዛኒ ቀለ ዘረወቱሳን ህንተሎተሳኒ ትበልበለ ጽፉሳን ገዲን በይን አችንጀዲን አስንጀሪንጀሪን ቱዩ ቀለንሰው ማማፍራቹ አልኮት ሳይዮን ህሪያ ኬብረዩ ነቀንጀር ሳይዮን ስራ ጣለታ ይልሚዋቀ ይጀረን ይገጥ ኑቱ ኤገታ ኑቱ ቁልቁሉዳ ካናፎ ሲጣለተና ነው እንኖ ብራደርፒ እንኖ ብራደርፒ ዮም ጀናል ኡልፊናዋቀ ዮ ይጋንጀራንጀር ኡልፊናሳኒ ኤጋጅሩ ኡልፊናሳኒ ድዋቤኩ ኦፊሳኒ ድዋቤኩ ኦፊሳኒ ድዋኤኩ ዋቀየ ፍዶይን ቀበን ዋቀየ ሳምቡኬ ዳበርጭማይን ቀብ ስከንዴ ተቆዋ ቀየን ወራ ከበጀ ሂላነትዩ ሐረዩ ለፈጨጨብሳ ጀረጀሪ ነጠገፈዳ አዳምባሳ ሩጋን ዘርት ማጅራ እዱሚናን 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 ማለት እዱሚናን ጀቹ ስሪመት ሴረሙሴ አርከከ ሰካውተኒቲ አቺ አከስ ጀረጀቻ አሲ አከስ ጀረጀቻ ከዋተ ኮሌ ሆጂረይኖች የጭፋትዩ ላሲ አከጀራ አቺ አከስ ጀረጀቻትዩ ዱቢዋ ቀየፍ ገሩ ቃንጢ ተቆ ዮኪኒ ዱቢዋ ቀዮ ቲቪ እጀተኮፍ ካኒ ዶይን ቀምኒ ከለጴሳኒ ከሰ ዱቢዋ ቀዮ ራፊ ዶይን ቀምኒ ከበጀሂን ቀምኒ ትዩ አኩማ ካርቱልፊና ዋቀዮ ዶዶ ወቴ ጅረጀቻዳ መርጩማ ኢሳኒ ተረፈተኒ መርጩማ ዋቀዮ ዲቲ ከካፋታን ካናፉ ዋቀዮ ሙላቹን ደንዶ ማርያም ገሩ አከስ ጀቲ አተመት ኩንታ አጀቲ ኩንካኒ ኒታ ኡጀድ ኤርገማን ዋቀዮዳ አፉራ ዋቀዮ ቲጀዲ ኩንካኒ ኒታ ኡጀድ ኤርገማ ዋቀዮዳ ሁምና ዋቀዮ አባሲ ጎልገጀዲ የሙዘነ ጀዲ ሙጭጭ ስራ አላቱ ቁልቁሉ ኢልማ ዋቀዮ ጀዳማ እቲንጀዲ ሃተ ኡጀድ ገለን ዋቀዮ ፈት ሰከሲቲ ዋቀዮ ከምፈርባዱ ለጴ ገዲ ጀዲ ለጴ ገሮ ዱቡሴ ቁልቁልና አባቴ ዋቀዮ ሳይገቱ ሃተ ኡመሌ ማርያም ከርሸን ድበታ ጅርቱ ዱጋዳ ማል ድበት ከና ፈርገማ ዋቀዮ ኦፍሳን ቡኬራ አባቴሼ ኡበቺሳ ኩንከኒኒ ተውያ ማርያም ኢላስተኒ ማማስረዴቤ አፉራዋ ቀዮቲንታ ከናምቦዶ ማል ዋንቲዋ ቀዮ ደደቦ ሙጅራሬ ኢሸንጀሬ ሸውበችስ ዋንቲዋ ቀዮ ደደቦ ሙንጅሩ አስራቲሌ ማተሩሬ ኩምናዋ ቀዮ ጀዴን ፍራዴ ሁምናዋ ቀዮ የእግዚአብሔር ኃይል ብዬ ሀርቱን ወስጃሎ ዚጋ በእግዚአብሔር ኃይል የሚሆን ነገር ነው ባሰዋደ የኤልሳቤጥም ነገር ሲነሳ መካናት ግን በእግዚአብሔር ኃይል የሚሳነው ነገር ስለሌለ ለእግዚአብሔር የሚያቀተው ነገር ስለሌለ ለእግዚአብሔር ያለፈው ነገር እግዚአብሔር አዲስ አድርጎ የሚሰራ እግዚአብሔር የሞቴን የሚያስነሳ እግዚአብሔር የወደቀን የሚያነሳ እግዚአብሔር ጣፊው ፈላጊ እግዚአብሔር ጌታችን ኢየሱስ አንድ ጊዜ እንዲያለ የሰው ልጅ የጣፊው የሰው ልጅን መፈለግ የሰው ልጅ የመጣው የጠፋ ሰው ልጅ ለመፈለግ ነው መጣ አብርሃም ልጅ ነው አለ መዳን አለበት አለ መፈወስ አለበት በሽተኞች ጋር ሲሄዱ ይሄ እኮ ቀላል መሰላችሁ እንዴ አጥያት ባጥያት ውስጥ ያለ ቀላል መሰላችሁ እንዴ በሰይጣን እስራት ውስጥ ያለ የአብርሃም ልጅ እኮ ነው ያለ የመሰከረ ነው የሚያድናቸው ሰይጣን ከውስጣቸው የሚያድናቸው የአብርሃም ልጅ ውስጥ እኮ ሰይጣን አይቀመጥም በአብርሃም ልጅ ውስጥ እኮ በሽታ አይቀመጥም ያለ በሽታና ሰይጣንን ከሰው ያባረረ ኢየሱስ ጌታ ነው ኃይለኛ በኃይል በመንፈስ ይሰብክ ነበር ኢየሱስ ሰባኪም ነበር ይሰብክም ነበር
ስለዚህ እነ ፈሪሳዊ አይነት አይወድም። ይው አጥንታቸው ድረስ ነው ክርስቶስ ይናገር የሚወጋ። በቃ ሂጦቅራሉ፣ ፊታቸው ይለወጣል። ማኢስከሬ ባህልዲ አሜን ሃሌሉያ። ደስ ይላል። ባየነ መትቶ ላይ ያርገኝ ሃሌሉያ። ዋቀዮ ጉዳ ጋፋ ኢየሱስ ወጀት ወሪ ፈሪሶታራ ቦቦኮ ከኒትዩ ቤቤን ነጠኒ ፈይታታው ፕሮቶኮል ሳኒ እግተኒ በርጮ ሙሴ ተረፈተኒ በርጮ ሙሴ ማማልከን ቤቱ ሂምባይ ፈተኒ በርጮ ሚቶ ክችመቱ ላይ ምስራኑ ባይ ፈተኒ ትዩ ኢላ ማባዛቲ የሙሴን ወንበር እኮ አባዙቲ አባዙ እኮ በቃ ብዝት ብለዋል። በቃ ሴንት አባዙና ቤተ መቅደስ ተደርድረዋል። ኢየሱስ ሲገባ ነሱ በቃ እንደዚህ ብሎ ፕሮቶኮላቸው ጠብቆ ንቅንቅም እኮ አይሉም። አሜን ለማለት ራሱ ስንት ጊዜ ይወስዳቸዋል። ዋው ኢየሱስ ጌታ ነው። ስለዚህ ወገኖቼ እንቅ እንወቅ እንንቃ። በዚህ ዘመን እግዚአብሔር መንፈስ እየሰራ ነው። እግዚአብሔር ቃል እየሰራ ነው። እቺ በናዝሬት ውስጥ የምትገኝ ድንግል እቺ ድንግል ማርያም ምን አለች? የእግዚአብሔር ባሪያ እንደ ቃል ይሁን ብላ ነው የዘጋች። እሺ እንደሷ እናሳጥር ብናሳጥር ይሻላል። ከእግዚአብሔር ጋር ከምንታገል ከምንከራከር፣ ከእግዚአብሔር መንፈስ ጋር ከምንከራከር፣ የራሳችን ነገር ከምንደረድር ዝም ብለ ሰከን ብለ በእግዚአብሔር ኃይልና በእግዚአብሔር መንፈስ እንማን እንቀበል። አሁንማ የሰው ነገርና የእግዚአብሔር ነገር ተቀላቅሎብን ግራ ገብተን ሰክረናል አይደለም? እስኪ ከስክረታችን እንመለስ። እስኪ እንደገና ራሳችን እንፈትሽ። እስኪ እግዚአብሔር ቃልና የሰውን ቃል እንፈትሽ፣ እንለይ። እስኪ እንወቅ። እስኪ ልብ እንበል። እስኪ አሁንማ ብዙ ቃል ሰምተናል፣ ስክር ብለናል፣ ተንገዳግደናል። ዋው ምንም ሳንንገዳገድ ባላንሳችንን ጠብቀን የምንጠብቅ የእግዚአብሔር ቃል በእጃችን አለ። ወደ ግራ ወደ ቀኝ አትበሉ። እግዚአብሔር ከሙሴ ጋር እንደሆንኩ እንዲሁም ከአንተ ጋር ይሆናለሁ አለ አንድ ጊዜ እያሱ። ስለዚህ አለ ወደ ግራም ወደ ቀኝም አትበል አለ። በቃ ከእግዚአብሔር ቃል ከእግዚአብሔር መንፈስ ወገኔ ወደ ግራ ወደ ቀኝ አትበሉ። የእግዚአብሔር ባሪያ አለች እንደ ቃል ይሁን አለች ማርያም። በቃ ለምን ሲባል አንድ ነገር ነው አስምሮ የተናገረት ነገር አለ። ለእግዚአብሔር የሚሳነው ነገር የለም አለ ማርያም። ስሚ አላት፣ ለእግዚአብሔር የሚሳነው ነገር የለም አለ። ወንቲ ዋቀዮ ፍደደበሞ እንችሩ ነረኬ ፈጡ ማርያም ጀደ ማሊፍ ጀደን መፈከኝ ተኮ ሲፍዱ ጀደን እሼት ኤልሳቤት ፍርጌ ይሆንኩን ጀደን ዱሉ መቼ ጌሰ ጀደን አብዱ ከን ጀደም ተቤ ከምቱ ጀደን እሼን ጀደ ሀረጂ አጃፋ ሼቲ ሞጫ ዲራ ገራራ ቀብዲ በቃ እን ጀዴትዩ ማርያም ትድበት እሼ ነው ሰዱ ማማጀ ተበጣ አኩማ ኤላ ገር ብትዋ ቀዩ ኩኖ አሰንጅራ አኩማ ቃሊ ጌት ያከዱ ቤገና ፋታው ጀቴ አመንተ ኢሳም ቦደ እርገማ ዋቀዩ ሽቲ አደበ ያዴነችውና ከዛ በኋላ እንደ ቃሊ ይሁንች ካለች በኋላ የእግዚአብሔር መልአክ ከሷ ተለየ። ምክንያቱ ነገር አለቀያ ነገር አለቀ። የእግዚአብሔር ልጅ የተባለ ቅዱስ የእግዚአብሔር ልጅ የተባለ በዛው በቃሉ ነው የተጀመረ። በቃ በቃ አርግዛለች፣ ቃሉን ሰምታለች፣ አርግዛለች። እሷ በልቧ አመነች፣ በልቧ አምና አርግዛለች። መንፈሳዊ እርግዝና የት መሰላችሁ የሚጀምረው? በልብ ነው፣ በልብ ነው፣ በልብ ነው። እርግዝና በልብ ነው። አመነች በልቧ። በቃ አለቀ። አዎ ልጅ የሚወለድ በማጸን አይደለም፣ የእምነት ነገር በልብ ነው እርግዝና። ሙጫንካና ለቱ ገደሜሰ ኬሰት ሚቲ አማንቲን ገሩ ለጴ ኬሰት ኦፉማ አትን ጀዲና ሲንጀዲን ኦፉማ ከነገለገሽ ተከረንገለገሽን ለጴ ኬተማን አከጀረ ቶማስ ሀርከ ኬሰ ቃየቲ ሰሬንገረ ኤቦን ኬሰ ወራን ባልባልባልባል ሰሚቲ ዱቤ ሰሬንገዳ ጋፈር ኤቦ ወራን አነርጌትዩ ሀርቁመ ኬሰ ቃያ መና ሰሚቲ ዱቤን አካስሚቲ ዱቤን ዱቤ ዋቀዮ ረገው አፉረ ዋቀዮ ረፍረቹ አማናኒ ከንኮት ጀራ ይፍራችሁላ ሃሌሉያ። ካናፊ ጎፍታን ከኝ ኢየሱስ ክርስቶስ ቢየ ለፋ ከነረ የሙቱሬ ነው ባየ ተሰዱ ካቱሬ ነምን እስራኤል ራ እንታይን ግሪክ ራ ካን ኡፍቴ ተኮ ጅርቲ ዱበርቲን ተኮ አፋን ወረ ግሪክ ካን ዱበት ማል ጀቲ ኡፍቴ ዱጋ ፊድ ምጫጎ ና ፋይስ ምጫጎ ፍራማን ቀበም ቴ ጅርቲ ጀቲ ቱርቴ እናን ጎፍታ ኢየሱስ ከስቴን ጀዴ ጋፈሸኒ ረክስቱቲ አከስ ጀዴ ሼኖስ ረክሳጅርቲዲ ዋቲ ቢብራዴ ቢሰራ ነርገሞን አከዋን ኢየሱስ ይቪያደኒቲ
ጎፍታን ኢየሱስ ዋ አባርሲዛ ጀረመዩ አከስየቴኑ ቡደነ ጆሎታዳ ቡቹሎታ ፍንከናይ ድረ ጆሎነ ቁፎንጀ ጆለን ቁምነ ጫልጀቴ ዱካያቲ ሳይ ጫልጀረ ዱካያ እንቁምነ እንፍዳነ ኢየሱስን ካምብራቱዩ ብሮአፍራቹ ፍላ አገርተ እቱታቺ ጪዛጅር ቱቱቲ ሰነሞ ከነሞ ጀቱቲዩ ካምብራን ፈሲራ ሲራብታ ታይገጥ እሻን ግሪግ ዱበርታቲ አፋን ግሪግ ዱበትስኒ ወየም ጫጄ ዲያከስጀቴ ቡደነ እሳ ማዲጎፍ ቶሊ ራገረጨው ሙቹሎኒ ዩኛ ተርተን ወይ ደብበንንም ወፍታን ከኛ ኢየሱስ አማንቲ ዱበርቲ ሰናየ ሙአርጌ ባየ ድንቅ ሲፈቴትዩ ጉድና አማንቲ ሼቲ ጀራላቾ ሰን ሰሽና ማንተ ዱዋመቲ ጉዳ አማንቲ ሼቲ ተሰድንቅ ሲፈጭስ ወር ታነ ጅረጅራኒ ወር ቡደንን ጀልቀባሳኒ ከነም ሳርጫይ በርባዲ ቢቼ ሰልፋት ገደርጨው ሁራሳ ሰልፈራ አርጨው ሰመሶ ቢራ ሰልፋት ገደርጨው ሰገበቴራ ገደርጨው እን እሰኖ ሰበርባዲ ሰልፋት ገደርጨው ኢዛ ሳኒ ረጅሩ ኛችሁ ከን ጨለለን ያከስማት ከረከረንቱ ጀራ ሳኒ ራካን ገሳኒ ቆጣኛ አዳ የና ኢዛኒ ሰምን እስራኤል ፉማ ዋን ብራሶ የልማው አቀዮቲ ጉን መልማው አቀዮ ፊንጀራ አማጉዲ አርግናም ጀዱም ወርፋርሶታ ቱዛ ነክ አረለ ወልዳ ጉተኒ ሮረከሲዳ ካና ሞሰና ቱጀራኒ ወልዳ ክርስቲያና ሸከን በቱ ሲ ሸከ ኮዋራ ገሰ ጉተኒ አቦን ኢዛ ጉተኒ ጥሜረኒ ጅሩ ማሊ በቱ ሲን አታይቲ ጉተ ዮርሲን ጀራ አፉር ጀራ አንዱኔ ጀራቱ ዱይ ማለ ጀሩ ጀራማ ያፉር ዛኒ ጋንገላታ ጀራ አፉር ዛኒ አረለ ወልዳ ክርስቲያና ኬሳ ኩጃ ተኮ አፉር ዋቀዮ የሙ ሁምናፊ ኡጋዳን ዋቀዮ ደርብ ሆጀቱ ኢና አፉር ረከሲዳ ኒያ ሌላ ማማጁ አፉር ራሰና ታሌላ ነማሚቲም አፉር ወይ ጅራም አፉር ቸቱ ለማቀባም ነምጃለቴ ሚቲም እራም ዩ አርግታይቱ ታይላ አፉር ቸከሰ እራ አፉር ወራ አፉር ሶታራ ኡንዱ ማከሰ ሂኒጣታ ሂሚጣታ ነጋን ቀቡ ጄቀማ ቆራቲ ደዱ ቢዋቀዮ ሰወራና ኬሰሳ ኬሰል ጠውራ ደዱ ቢዋቀዮ ሞከሰ ነምቲረ ብላቀራ ለማቀቡራ ጫላይዳ ሪቡፊ ኬሳ ካለ ኬሳ ደሜቱ ሪቡፊ ኦኔ ኬሳ ደማ ከተተተተተ ጎደ ጨጨብሳ ኬሳ ደማ ኬሳ ደማ ሰንበርባችም ነ ኬሳ ጨጨብሳ ካናፊ ወሪ ፈሪሶ ታንጫለተን ጋፈዱ ቢዋቀዮ አፍሮዋቀዮ ገገፈሙ ድቢዋቀዮ ሄከሙ ጀልቀቡ ቁቁ ቀሙ ጀልቀቡ ወወራነሙ ጀልቀቡ ሆለቹ ጀልቀቡ ኢሰከሲዳ አከምቲን ነመራዳ ማፉረከሲ ኩን አፉረ ኢየባሚቲ ኢየባሚቲ ማሊቤቱሲ ኢቱ አፉረከሲ ኢየበይ አፉሪን ጋፍቻ ወልዳ ክርስቲያና ኬሳ እየቹን ማነቁልቁልማ ኬሳ አፉረ ሰይጣናን ከንቀበመ ነጭ ተቆጥሮይራ ጋፉማ ኢየሱስን አርገከጀደ ኢልማዋቀዩ ቁልቁሉ ከተታተ በከስለላኑ ኑ ዲፕሱርፍቴ ቲንጀራ ማልቶ ጂገኝ ከሲ ቡዘ ቲንጀራ ቱሪ ጎፍታ ኢየሱስ ማይ ቲንጀራ ቤቱ ባይ ኬሳ ቲንጀራ ዴብቴ ሞት እንገልኒ ቲንጀራ ወራ ፈሪሶታ ኬሳ ዲ ባይ ኬሳ አንጀን ክርስቶስ ይወራ ነማ ነያችጅር አፉሪ ነማ ነበዳ ይየምበው ሲሄዱ አፉሪ ኢነማኔ አካታን ቲነማ ኬሳ ባኡ ጅራ ናኖ ነማ አፉረ ኢነማኔ ነማ አማኔ ባይ ሰዋቀሽ ናሱ ጉዳር አርኩ ተመረከሲ እየ ባቱን ታይ ናሱ ቱጀልቀባ ሂነው ወሪ ነማ ነከሲ ኩማልተው በቱ ቦደናው ጀልቀባ ማሊበቱ ወሪ ዩዶታ ባየን የሮ ክርስቶስ ተማና ጋፋይ አላዛር ዱ ኤከኤ ነሞኒ ባየን ተማና ኒየ ወርሱን ማጀሱ በርባደኒየ አርግታኒቱ ማሊበቱ ሲን ነሞታ ተርካፉ ተማጅራ ገረ ክርስቶስ ትፋጅሩ ኦልፍነ ሳኒ በርባድ ወረ ከሰከሲ ኩ ወረ ኢማ ክርስቶስን ቀምኔ ወረ ክርስቶስ ጅን ወልቲስ ቆደን ቀምኔ ወረ ክርስቶስ ፍሲ ኖጀኔ ወጀቶተ ክርስቶስ ሚቶረ ከሲዳ ካናፍ ቁቁ ቀም ካናፊን ጃለተን ገርቴ ክርስቶስ ስሚቲ ካናፊ ሲቲዮ ጋቮ ወይን ክርስቶስ ዱበተም ቁቁ ቀሙ ጀልቀፍ ዋባዬ ሃሰው ጀቸ ባዬ ለበቃው ዋን ፍረተሙ ደሞራ ጀቺ ሳኒ ስሪ ማሊፊ አተቢት ፍረተም ዮርሲ እንጀሬ ሴራ ሙሴ ጌሳ ፍረተኒ ጥዲ ስነት ዱበቱ ዱቢ ዋቀዮኒ ከተማ ነጀር ጀልሰኒ ስልትሩ ሰይጣን ጋፍቶ እኮ ዱቢ ኬሳ ፍረቴ ድፌራ ዱቢ ኬሳ ፍረቴ ገረ ክርስቶስ ለና ነው ከስቲ እንጀዴ ዋቀዮ ዋቀኬ ገረ ማለዴ ሄኔ ገት እንጀረ መጫፋ ማለት እንጀዴ ቲሜትሮ ይሄቹላ ከናፊ ሀረሌ ዱቢ ኖረ ፋሪ ሶታራ ዱቢ ዋቀዮ ቀቤተ ካነብስ ኢልሚ ዋቀዮ አለቴራ እሼ ናዝሬት ኬሳ ተርገምቱ ቁልቁሉን ኢልሚ ዋቀዮ ማርያም ማራ አለቴ ኢቱዛናቺ በበጎካኒ ኢቱዛናቺ ኤራታኒ ኢቱዛናቺ ኦሙሙልሳኒ ቱሳን ዮነ ወልታሰው ታሪ ከራኮ ተውደንዳ ሰሪን ተለኮረ ተውደንዳ ታሪን ተለኮረ ተውደንዳ ስላሉ ሜቀው አንተ ተይ ወልታሰው ዮነ ጋማልቱ ቤካ
አትንጅርቱ እንጅሩ ደዋቀ የብራዳርቤ ወራል ፍነሳይድ ዋይ ገተነ ፍራዋቀ የቪዲዮ ይላን የብራዳርባዋቀ እንጅሩ ውያን ዋቀ ዮዳ አከ ጉያነ ማሚቲ እገናና ማፈ እገና ዋቀ የቶኮሚቲ ዋቃ ፊለፋ ከና ፈረሶ በለሶ ጎበለቲ ኮብርከ እንደበርሲን ምነ ዋቀ ዮ ሀያነ ዋቀ ዮ አርገጥ ይሮ አርገጥ ተከማርያም ተመኒ ፍጣጥ ማሪፊ እንኒ ተካተ እንበነ መናከትታ እንኒ ተካንተ እገንደከትታ እንኒ ተካንታ ግረኛከ ከትታ አየሮሰና እቾ ካናፊ ኮንፊዩዚን ዳይና ኢየሱስ ክርስቶስ ጎፍታራ ኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ ምድር ላይ በነበረበት ጊዜ ራሱ ማለት ነው ብዙ ሰዎች ስለሱ ዝም ብለው የሚደናገሩ ሰዎች ነበሩ። ፈሪሳውያን ጻፍቶችና ፈሪሳውያን አሁን መንፈስ አለባቸው ራሳቸው የነሱ መንፈስ ግን ጮዋ ይወጣ ለምን ሲባል የሰይጣን መንፈስ ያለበት ሰው ይራሱ ጮዋ ሲወጣ የነሱ መንፈስ አልጮይም ግን ክርስቶስን ሊገሉ የተዘጋጁ ናቸው ግን መንፈሳቸው አልወጣም እነዛ ሰዎች ሞቱ እንጂ መንፈሳቸው አልሞተም ዛሬም አሉ በጣም በደንብ አሉ ከክርስቶስ ጋር ህብረት የሌላቸው ፕሮቶኮላቸውን ብቻ የሚጠብቁ ከወንጌል ስራ ጋር ምንም ስራ የሌላቸው ሲፈልጉ ቤተክርስቲያን ሰርቶ ይሆናል ሲፈልጉ ወንጌል ሰባኪዎች ይሆናሉ መንፈሱ አልሞተም በጣም እንጠንቀቅ መንፈሱ እንዳይጠቀም ማለት ነው መንፈሱ ጮህ አይወጣም ልብ ይበሉ መንፈሱ ጮህ አይወጣም በቃ ጮህ አይወጣም የሰይጣን መንፈስ ጮህ ይወጣል ያ መንፈስ ግን ጮህ አይወጣም ሰው ይሞታል መንፈሱ አይሞትም ሰው ይሞታል መንፈሱ አይሞትም እነዛ በዛን ዘመን የነበሩ እኮ ፈሪሳውያን ሞተዋል መንፈሱ ዛሬም አለ በአዲስ ቤተክርስቲያን በአዲስ ክዳን ቤተክርስቲያን ውስጥ የሚሰራ ዛሬ ለዚህ ነው እኔ ነኝ ይላል እዛ ሲጠዱ እኔ ነኝ ይላል በዚህ በኩል ሲጠዱም እኔ ነኝ ይላል ወይ እኔ ነኝ ለእግዚአብሔር ብቻ ነው የተሰጠ ማንንም ሰው እኔ ነኝ ማለት አይችልም እኔ ለእግዚአብሔር ብቻ ነው የተሰጠ ክብር ለእግዚአብሔር ብቻ ነው ወገኖቼ ለክብራችን ለመጎሳችን ለእግዚአብሔር ብቻ ወንበራችን ለእግዚአብሔር ብቻ ለእግዚአብሔር መንፈስና ቃል ብቻ ለቀን በቲትና እግዚአብሔር ከእግዚአብሔር ለመቀበልና ለማስማት በመነዘጋጅበት ጊዜ እግዚአብሔር ወደኛ ይመጣል ናዝሬት ውስጥ የምትገኘው ዛ ናዝሬት ከተማ ውስጥ የምትገኘው ጋር ለምንድነው መልአኩ የሄደ ለምንድነው ሷል ልብ የመረጠ ለምንድነው የሷ ማጻን የመረጠ ዛሬም እኮ ሰዎች ይመረጣሉ አይገርም ይሄክም ና እግዚአብሔር እንዳልፍብሽ ስንኩራራ ጋዋቂ ነኝ እንደዚህ ነኝ እንደዛ ነኝ ሰው በዘፍጥረት ቢመጣብኝ እኔ በራይ መጣባቸዋለሁ ብለን በእግዚአብሔር ቃል ምንኩራራ አንድ ግን አንድ ስሙኒ የእግዚአብሔር ቃል ግን በውስጣችን ክብር የሌለበት እግዚአብሔር ልባችን ይመዝናል ስለዚህ እንጠንቀቅ በጣም አንድ ምስኪን ሴት ድንግል ማርያም ለምንድነው እግዚአብሔር የመረጣት ልቧን እግዚአብሔር እንዴት አያት ስንት ድንግሎች እኮ አሉዛ ስንት የተጠበቁ ሰዎች እኮ አሉ በሰው ስርዓት የተጠበቁ እኮ አሉ አትጪ አትግቢ እንቅስቃሴ ስንት ተጠንቀቂ ያ የተባለው ያ ቅዱስ እግዚአብሔር ልጅ ባንቺ ሊወለድ ይችላል ተብለው የምትጠነቀቁለት ስንት ድንግሎች እኮ አሉ። እግዚአብሔር እኮ እሷ አመረጠ በቃ አለቀ። ለሱ ምሳናው ነገር ስለሌለ። ስለዚህ የእግዚአብሔር ኃይል በሁሉ ነገራችን ላይ ማመን አለበት። ምክንያቱ የኛ አይደለማ በሱ ኃይል ነው ነገር ሁሉ የምትሰካከለው። እና በዚህ በዘመናችን ማለት ነው እግዚአብሔር መንፈስ የእግዚአብሔር ቃል አብሮ እንዴት መስራት ይችላል በኔና በእናንተ ማመን ነው አለቀ በማመናችን እግዚአብሔር ይሰራል ምክንያቱም እዚህ ጋር ድንግል ማርያም ምን አለች ያለች ነገር አለ የእግዚአብሔር ባሪያ እንደ ቃል ይሁን ብላ ነው የተቀበለች ከዛ በኋላ ነው መልአኩ ከሷ የተለየ እንጂ ዝም ብሎ ቆሞ ከሷ ጋር ይናገራል አሁንም እሷ ግን ስላመነች አሁን የለም በቃ ማመን ነው እሱ የሚጠብቀው የሚፈልገው አመነች ተቀበለች ከዛ በኋላ ሄደ በቃ ከዘጠኝ ወር በኋላ ቅዱስ የእግዚአብሔር ልጅ ኢየሱስ ተወለደ ማለት ነው አለቀ ይወለዳል በቃ ማመናችን ብቻ ነው የሚወለድ ነገር ይወለዳል
እንግዲህ በአዲስ ኪዳን ምንድነው ሰው የት ነው በእምነት በልብ ነው ይርግዝና በልብ ነው አመንቲ ለጴቄ ሰጥ ሙጫን አመንቲ አላቹ ደንደው ለጴቄሳ ገደሜ ሰከ ሰጥ ምት አም ለጴቄ ከሰ ለጴቄ ኤጋ አቶ ቦሌ ሰው ቦሌቲ ለጴቄ ጅድ ቢቀባው አቀዩ ለጴቄ ንቦኮሲን ዋቀዩ ጀላን ኦክሲን ለጴቄ ከሰት ዋንታ ኦሙ ወርባደው ቀባው አቀዩ ቁልቁሉ ሰተ ለጴቄ ከሰጋው ወርባደው አቀዩ እንኒ ኩን ቁልቁሉ ኢልማ ዋቀዩ ጀራውጥን ጀደ ኤ ቅዱስ የእግዚአብሔር ልጅ ባላላላቲ አለቀ ከናፊ ቁልቁሉ እንከዋቀዩ ለጴቄ ከሰት ተርገሙ ወርባዳ ለጴቄ ከሰት ቦሌቲ ኮቦሌሰ ኮ አርገሙ ወርባዳ ለጴቄ ድዋዋቀዩ ቲፍከኒ አትት ኢሲ አማኒ ድዋ ከዘለ ቢቲረ አማኒ ድዋ ማለት እንሶዳቲ እንጀረ ኢየሱስ ክርስቶስ ጎፍታና እግዚአብሔር መልካም ነው እንደ እግዚአብሔር አለ ማንንም የለም ዋቀዩ ድንቅ ደጀረከኛ ከነከ ዋቀዩ ቲንጅሩ ከናፊ እኒ ማርያሚ ድርቤ ማርያም ረተተ እኩኒ እኒ ድርቤ ማርያም ከሰተተ እኩኒ ሀርጠሞ አከምት ተአ ዮጀቴ ዋቀዮ ወንት ደደበሙ ሂንጅሩ ዋቀዮቲ ወንት ደደበሙ ሂንጅሩ እኒ ናሚ እንደንዳሙ ጀቴ እኒ ናሚ እንደንዳሙ ጀዴ እኒ ሰር እንደንዳሙ ጀዴ እኒ ናሚ ሁንድት ያኤ ሰርሳ በርሳ እትደርበራ ሁምኒ ናማ ደደበራ ጀዳሚ ሁንደ ዋቀዮ ንደንዳ ፈከኛ ኡኩባ አማ ቢየለፋን ረት በኤ ጅሩካ ጉዳንጀነ ጥቃንጀነ አዲንጀነ ጉራቸንጀነ አፍሪካን ጀን በየጉደተ በየጥቀተ ሲንጀን በየቀሮሜ በየንቀሮም ነንጀን አደዩህን ባፈን ወልዩህን ባፈን ሆንዱ መረጥታተ ከነ ማልጀን አን ዋቀዮ ቤቱ ሲንድቢ ኡኩባገራ ማልቀ ቤቱ ሲን ዋንቲ ዋቀዮ ደደበመው እንጅሩ ጀረዱቢ ዋቀዮዳ ወታስኪሪ ባዲያ ሃሌሉያ ዋንቲ ዋቀዮ ደደበመው እንጅሩ ጀረማዩ ኤው ዳበተሬ ኤው ደገ ፈተሬ አኒ ፊሲኖ ቆርጀርባጨ ፊናሲ በች ነሙንዱ ቆርጨ ወርባጨ ጉርጉዶንም ፊጉ ጉርጉዶን አለፈጀለቆቱ ቁልቁል ጉርጉዶን ቀለንሰራ ቁልቁሎነስ ደቢያ ጫፈተ ጉላማ ጀረበቱ ዋንቲና አብደጣባ ወንጅሩ ጀቻጅራ እላ መጫምኒ ጉራቺ እላ መጫምኒ ጉራቺ ኩን ማል ጀረበቱ ዋንቲ ዋቀዮ አብደጣባ ወንጅሩ ጀዳ እላ መጫምኒ ጉራቺ ኩን መጫፈሰ ጉራቻ ከነገሳ ዋንቲ አማተ እኩኒ ህንደንዳ ማፏቀዮ ጀደሩትማ ሰከሲቱ ጫፈተ ኩላ ከነ ከሰ ጅርሰ ዋቀዮ ደንዳሙ ዱቢ ዋቀዮ ደንዳሙ ጂ ዋቀዮ ደንዳሙ ጭማ ጀደ ሰናማች ቡቴ አስ ቡቴ ቹቱ ሰላም ይረቱ ሃሶ እንደንዳ ማቡ ዋቀዮ ጀደኑት ዱበተላ ጫፈንት ጉራች ኩን አርግተኒቱ ላ ጉራች ከነ ከሰለማ እንደንዳ ማፉ ዋቀዮ ጀደ ዋንቲ ዋቀዮ ደንዳሙ ጅራለ ጀደ ጋፊት ካይስቲማቲ ዋቀዮ እንደንዳ በእኛማን ማሊፍ ጋፊንታ አይበቱ ኢሳኑ ይዋቀዩን አማዩ ህንደንዳ ሙሴኔን ህንደንዳ ማፍጭ ጋፊኑ ጋፋታ ጅራይቹ ጋፊው ጅንታ ዋቀዩ ፍንደንዳ ማ እሰተርገሞ ቤቱን ጭ ዋቀዩ ደንዳ ማ ጀርሁን ደንደቲ ዋቀዩ እሱ ከንደንዳ የእግዚአብሔር ኃይል መግለጥ የምትል ይሄ ጥቁሩ መጽሐፍ ውስጥ ይገኛል እንደ ሰውኛ ይሄ ጥቁር ምንም ነገር የለውም አይደለም ግን በዚህ ጥቁር መጽሐፍ ውስጥ መልካም ዜና አለ የሰውን ህይወት የሚያድን አለ የሞተን የሚያስነሳ አለ የታሰረን የሚፈታ አለ ዋኪላ ባሃዶኒያስ ሃሌሉያ የእግዚአብሔር ኃይል በዚህ ቃል ውስጥ አለ ኢየሱስ ክርስቶስ ጌታ ነው ስለዚህ ለሰው የማይቻል ለእግዚአብሔር ይቻላል ይላል ይሄ መጽሐፍ የጌታ ስም የተባረከ ይሁን ስለዚህ በዚህ መጽሐፍ እናምኑላችን በዚህ መጽሐፍ ውስጥ የተጻፈ ብርቱ ቃል ነው ሁላችን ወደዚህ መጽሐፍ እንመለስ ይሄ መጽሐፍ የሚለው ልብ እንበል ኢብን አማኝ ነው የተባለ ወሩምቲ አማን ነው ያሱ መገረ መጽሐፍ ከና ተስደብና ጫፈት ቁላንኩን እጀና ሞተ ወረበቱ ታከስ ካንንገል ማልጀረበቱ ኢሰናሚ ደጠበ ሰብይ ደጠበ ህንደንደ አማፍ ዋቀዮ ጀደጫ ፈሜላስ ከሰጅራ ካናገለገሻ ላላላስ ከሰዱበታ ሴረናማ ድበታ ቢትኩን ሁምነ ዋቀዮ ደንዴቲ ዋቀዮ ድበታ ዋቀዮፍ ገለኒ ጉዳናቶ ዋቀዮ ስናይብስ የጌታ ስም የተባረከ ይሁን ጌታ በስተባርካጩ ወገኖቼ ስለዚህ
ማርያም በራሷ ያለች መልአኩ እንደተናገረ እኔም አለች እንደ ቃሊ ይሁን አምኛለሁ አለች። የኛ የኔና የናንተ ድርሻ በቃ እንደ እግዚአብሔር ቃል ብቻ ይሁን ብለ ማመን ብቻ ነው። አኮ ወዱ ቢከት ያተው ጀነ አማኑ ዱዋ በቃ ነው ንሰጩ አኮ ማርያም ቆደ ማርያም ፈልተ ማልጀተ አኮ ማዱ ቢከና ፈተው ገርብቲ ዋቀዮ ኩኑ አስማንጅራ እጤን ይሄና ነው እንኖ ማት ዱባተ ዱቢን ኬሱኒ እንኒ ዋቀዮ ከራከ ዱባተ ዝናፈተው ጀተመቱ እርገማ ዋቀዮ ኢዶል ፈት ዲቤ ይጃ ካናፊ አረልየ አመሌ ካን አበኔ ከረከራ ጅሩ ካን አበኔ ዱቢ ዋቀዮ ካና ጀነ ሰና ጀነ ዱቢ ገረገራ ያደ ገረገራ ካአጅሩ ቲ ኢብኔቱ ኢትማ አማና ዋቀዮ ዋጎዳ አማዩ አማዩ ዋቀዮ ከቀቀባ አማዩ ዋቀዮ ከሮራቀባ አማዩ ዋቀዮ የሮቀባ ዋቀዮ ስናይብስ ዛበራው ድም ግዜና ሰዓት አለ ስላንቲ ስላንቺ የጌታ ስም እየተባረከ ይሁን። ስለዚህ እግዚአብሔር ወዳንቲ ወዳንቲ ሲመጣ በጢሞና በትግስት ነው መጥቶ በትትና ነው እግዚአብሔር አንተን የሚያናግረው። ምክንያቱም ካንቲ ጋር ከድንግሊቱ ጋር ጉዳይ እንደነበረ ካንቺን ጋር ካንቲ ጋር እግዚአብሔር ጉዳይ አለ። ጌታ ብስቶ ባርካችሁ ዛሬ ያለውን በዚህ ላይ እጨርሳለሁ። ጌታ ብስቶ ባርካችሁ አራፍካን ቀብለ አስመረጥን ፍጣ ዋቀየ ጉድሴ ስናይ ብስኩ ያብራን ጋር ለገረት ነገር አናጥራ ኤብፋማ ወንቲ ዋቀየ ወደደ በመሁንጅሩ እግዚአብሔር ይባርካችሁ። ለእግዚአብሔር የሚሳነው ነገር የለም እያልኩ በዚህ ላይ ዘጋለሁ። ተባረኩልኝ።